ጤና ይስጥልን ተመልካቾች እንዴት ቆያችሁ? ወቅታዊ አጫጭር መረጃዎችን ይዘመተናል አብራችሁን ቆዩ። የትግራይ ገዢ ፓርቲ ፖለቲከኞቹ ዝግብ እንደቀጠለ ነው። በፕሪቶሪያው የሰላም ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደርን ለማዳከምና ለማፍረስ እየተሸረበ ነው ሲል አስተዳደሩ ባወጣው መግለጫ አስታወቀ። የጊዜያዊ አስተዳደሩ ፕሬዝዳንት ጽፈት ቤት የአስተዳደሩን ውሳኔዎች በሚጻረሩ አካላት ላይ እርምጃ እንደሚወስድ አስጠንቅቋል። ህወሓት በትግራይ ጊዜያዊ አስተዳደር የተደረጉ ሹምሽሮችን ተቃውሟል። ከዚሁ መረጃ ጋር ተያይዞ የህወሓት አመራሮች ልዩነታቸውን የሚያባብሱ መግለጫዎች ከማውጣት እንዲቆጠቡና ችግሮቻቸውን በውይይት እንዲፈቱ ቤተክርስቲያኗ ጥሪ አቀረበች። በትግራይ የሚገኙ የኦርቶዶክስ ቤተክርስቲያን ሊቀነ ጳጳሳት ጉባኤና የመንበረ ሰላማ ከሳቴ ብርሃን ስራ አስኪያጆች በክልሉ ወቅታዊ ሁኔታ ዙሪያ ባወጡት መግለጫ የህወሓት አመራሮች ልዩነታቸውን ከሚያባብሱ መግለጫዎች ከማውጣት እንዲቆጠቡና ችግሮቻቸውን በውይይት እንዲፈቱ ጥሪ አቀረቡ። አሜን ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ ስብሐት ለአብ ስብሐት ወልድ ስብሐት ለመንፈስ ቅዱስ ንስግድ ለአብ ንስግድ ለወልድ ንስግድ ለመንፈስ ቅዱስ እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ እግዚኦ ርእሴነ ደልዋነ ንክሥት አፈነ ወንጸው እስመ ከወንበል በአኮቴት። በአመራሮቹ መካከል ክፍፍል በተፈጠረበት ማግስት ከሁለቱ ጎራ ካሉ አመራሮች ጋር ተወያይተናል ሲሉ ገልጸው በውይይታቸውም ሁሉም አመራሮቹ ከአባቶቻችን ፈቃድ አንወጣም፣ ስጋት አይግባችሁ፣ ልዩነቶቻችን ወደ ግጭት አያመሩም፣ በውይይት እንፈታቸዋለን ሲሉ ቃል እንደገቡላቸው በመጠቆም ቃላችሁን እንድትጠብቁ ሲሉ አሳስበዋል። በቃላችሁ መሰረትም ልዩነቶቻችሁን ከሚያባብሱ መግለጫዎች ከማውጣት እንድትቆጠቡ ሲሉ ጥሪ አቅርበዋል። በአመራር ላይ ያላችሁ ሁላችሁም አንድ ልቦናችሁ ተባብራችሁ ከቤቱ ተፈናቅሎ በጎርፍ በብርድ በሙቀት በጭቃና በረሃብ ለአራት ዓመታት በስቃይ በመጠለያ ዳሶች ውስጥ የሚኖረውን ህዝባችሁን ለቤቱ አብቁት ሲሉ አሳስበዋል። በተያያዘ ዜና የትግራይ ክልል ጊዜያዊ አስተዳደር ባወጣው መግለጫ በክልሉ የተለያዩ የስልጣን እርከኖች የመመደባቸውን ሰዎች አንቀበልም በሚሉት ላይ ህጋዊ እርምጃ ወስዳለው ሲል አስጠንቅቋል። ከዚሁ የትግራይ ክልል ዜና ሳንወጣ በኢትዮጵያ የአሜሪካን አምባሳደር ከትግራይ ጊዜያዊ አስተዳደር እና ከህወሓት ከፍተኛ ባለስልጣናት ጋር በተናጠል ተወያይተዋል። በኢትዮጵያ የአሜሪካን አምባሳደር የሆኑት ኤርቪን ማሲንጋ ትላንት ነሐሴ 22 ቀን 2016 ዓ.ም ከትግራይ ጊዜያዊ አስተዳደር ኃላፊዎች እና ከህወሓት ከፍተኛ ባለስልጣናት ጋር በተናጠል መወያየታቸው ተገልጿል። አምባሳደሩ በትግራይ ለሶስት ቀናት ያካሄዱትን ጉብኝት አስመልክቶ ኤምባሲው ባጋራው መረጃ በመቀሌ ከትግራይ ጊዜያዊ አስተዳደር እና ከህወሓት ከፍተኛ ባለስልጣናት ጋር ውጤታማ ውይይት አካሂደዋል ብሏል። አምባሳደሩ ከከፍተኛ ባለስልጣናቱ ጋር በነበራቸው ውይይት በፕሪቶሪያ የተደረሰው የሰላም ስምምነት ለትግራይና ለአካባቢው ዘላቂ ሰላምና መረጋጋት መሰረት መሆኑን አጽንኦት ሰጥተው መወያየታቸውን ኤምባሲው አመላክቷል። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ በማህበራዊ ትስስር ገጾቻቸው ባጋሩት መረጃ ከአምባሳደር ማሲንጋ ጋር ለትግራይ በጣም አስፈላጊ በሆኑ ጉዳዮች ላይ ተወያይተናል ሲሉ ገልጸዋል። በተመሳሳይ ህወሓት በይፋዊ የፌስቡክ ገጹ ባጋራው መረጃ አምባሳደር ማሲንጋ ከፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ከምክትላቸው አቶ አማኑኤል አሰፋ ጋር መወያየታቸውን አስታውቋል። በተጨማሪም አምባሳደሩ በቅርቡ ፓርቲው ባካሄደው ጉባኤ ከተመረጡ የማዕከላዊ ኮሚቴ አባላት፣ ከወጣቶች፣ ምሁራንና ሴት ከፍተኛ የፓርቲው አመራሮች ጋር ተወያይተዋል ብሏል። የውይይታቸው ዋነኛ አጀንዳም የፕሪቶሪያ የሰላም ስምምነትና የትግራይ ወቅታዊ ሁኔታ እንደነበር ጠቁሟል። በሌላ መረጃ በአሜሪካ አዲሱ የኢትዮጵያ አምባሳደር እንዲሆኑ የተመረጡት ሌንጮ ባቲ በዋሽንግተን መንግስት ተቀባይነት ማጣታቸው ተሰማ። ከጥቂት ሳምንታት በፊት ወደ አዲስ አበባ የተጠሩትን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺን በቀለን እንዲተኩ የተመረጡት አምባሳደር ሌንጮ ባቲ በአሜሪካ መንግስት ተቀባይነት ማጣታቸውን ምንጮች ጠቁመዋል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ ተተኪ አምባሳደር እንዲላክላት መጠየቋ ታውቋል። በጉዳዩ ዙሪያ እስካሁን በኢትዮጵያ መንግስት በኩል የተሰጠ ማረጋገጫም ይሁን ማብራሪያ የለም። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበል ቀርታም ታውቃለች። የአሜሪካ ህገ መንግስት የሀገሪቱ ፕሬዚዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብት ይሰጣል። ከስፖርቱ ዓለም ወዳገኘነው መረጃ ስናመራ
ክርስቲያኖ ሮናልዶ የአውሮፓ እግር ኳስ ማህበር ልዩ ተሸላሚ ሆነ። የአውሮፓ ሻምፒየንስ ሊግ የምንጊዜም ከፍተኛ ጎል አስቆጣሪው ክርስቲያኖ ሮናልዶ የአውሮፓ እግር ኳስ ማህበር ልዩ ተሸላሚ መሆን ችሏል። ሽልማቱ ይፋ የተደረገው ዛሬ በሞናኮ በተካሄደው የአውሮፓ ሻምፒየንስ ሊግ የምድብ ድልድል ስነ ስርዓት ላይ ሲሆን በአውሮፓ ሻምፒየንስ ሊግ ያሳለፈው ስኬታማ ጊዜ ለሽልማቱ እንዳበቃውም ተገልጿል። ክርስቲያኖ ሮናልዶ የአውሮፓ ሻምፒየንስ ሊግ ዋንጫን ከሪያል ማድሪድ ጋር 4 ጊዜ እንዲሁም ከማንቸስተር ዩናይትድ ጋር 1 ጊዜ በድምሩ 5 ዋንጫዎችን አሳክቷል። ፖርቹጋላዊ ኮከብ ሊዮኔል ሜሲ እና ሮበርት ሎዋንዶቭስኪን በማስከተል በ140 ጎሎች የሻምፒየንስ ሊጉ የምንጊዜም ከፍተኛ ጎል አስቆጣሪም ነው። ክርስቲያኖ ሮናልዶ በ7 የሻምፒየንስ ሊግ ውድድር ዓመታት ከፍተኛ ጎል አስቆጣሪ በመሆን ማጠናቀቅ የቻለም ሲሆን በ3 የሻምፒየንስ ሊግ ፍጻሜ ጨዋታዎች ላይ ጎል በማስቆጠርም ብቸኛው ተጫዋች ነው። በመጨረሻም ዜና አረፍት። የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዚዳንት ፕሮፌሰር አንድሪያስ ሸቴ ባደረባቸው ህመም በሕክምና ሲረዱ ቆይተው ዛሬ ነሐሴ 23 ቀን 2016 ዓ.ም ከዚህ ዓለም በሞት መለየታቸውን አዲስ አበባ ዩኒቨርሲቲ ዛሬ ረፋድ ላይ አስታውቋል። ከመኢሶን መስራችነት እስከ መንግስት አማካሪነት በተለያዩ ዘመናት የሰሩት ፕሮፌሰር አንድሪያስ ሸቴ ትምህርታቸውን በተለያዩ ዓለማት በሚገኙ ታዋቂ ዩኒቨርሲቲዎች ተከታትለው በበርካታ ዩኒቨርሲቲዎች ውስጥም አስተምረዋል። ፕሮፌሰር አንድሪያስ በኢትዮጵያ አካዳሚክ ፐብሊክ ሰርቪስ እና በተለያዩ ዘርፎች ዙሪያ ከፍተኛ አስተዋጽኦ በማድረግ የሚታወቁ በፈረንጆቹ ከ2003 እስከ 2011 ዓ.ም ድረስ የአዲስ አበባ ዩኒቨርሲቲን በፕሬዝዳንትነት በማገልገል ዩኒቨርሲቲውን ወደ ምርምር ተኮር ተቋም በማሸጋገር ቁልፍ ሚና የተጫወቱ ምሁር ነበሩ። በስልጣን ዘመናቸው የአካዳሚክ ፕሮግራሞችን በማስፋፋት ዓለም አቀፍ ትብብርን በማጎልበት እና የዩኒቨርሲቲውን ስም በአገር ውስጥና በዓለም አቀፍ ደረጃ በማሳደግ ላይ ትኩረት ሰጥተው ሰርተዋል። ከአካዳሚክ ስራቸው በተጨማሪ በአዲስ አበባ ዩኒቨርሲቲ የዩኔስኮ የሰብአዊ መብቶች የሰላምና ዴሞክራሲ ሊቀመንበር ሆነውም አገልግለዋል። ፕሮፌሰር አንድሪያስ የኢፌዴሪ ጠቅላይ ሚኒስትር አማካሪ ሆኖ ከማገልገል በዘለለ ለኢንተር አፍሪካ ቡድን የህገ መንግስትና የአስተዳደር ጉዳዮች አስተባባሪ፣ የአፍሪካ ህብረት የሰብአዊ መብቶች መታሰቢያ ፕሮጀክት ጊዜያዊ ቦርድ ሰብሳቢ፣ የአፍሪካ የሰራተኛ ታሪክና ሳይንሳዊ ኮሚቴ አባል፣ የጣና ከፍተኛ ደረጃ ፎረም ምክትል ሊቀመንበርና የፌዴሬሽን ፎረም የቦርድ አባልን ጨምሮ በበርካታ ዘርፎች ላይ ተሳትፈው እውቀታቸውን አካፍለዋል። የፕሮፌሰር አንድሪያስ ሸቴ ህልፈት በትምህርት በብሔራዊ ፖሊሲና የህዝብ አገልግሎት በሰብአዊ መብቶችና በአስተዳደር ስራቸው ዘላቂ የሆነ ተጽዕኖ የፈጠሩ ከፍተኛ አካዳሚክ ምሁር ማጣት በመሆኑ በብዙ ያጎድላል። የእርሳቸው አሻራ በኢትዮጵያም ሆነ በዓለም አቀፍ ደረጃ በምሁራን በፖሊሲ አውጪዎችና በሰፊው ማህበረሰብ ላይ ተጽዕኖ ማሳደሩን ይቀጥላል። እኛም በህልፈታቸው የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን እንመኛለን።